እሺ ይሄ ምሳሌ ደግሞ የሚጠይቀን 5 square root of 117ን እንድናቃለን ነው ወይም የሚለው simplify 5 square root of 117 ነው። ስለዚህ አሁን ምን እናደርጋለን ከዚህ በፊት በነበረው ቪዲዮ እንደተማርነው በስኩዌር ሩት ውስጥ ያለው ቁጥር አሁን በዚህ ምሳሌ መሰረት 117 perfect square ነው አይደለም የሚለውን መጀመሪያ እንጠይቃለን። perfect square ከሆነ የትኛው ቁጥር እርስ በርሱ ቢባዛ ወይም ደግሞ በሁለት ባረባው ይሰጠኛል የሚለውን ቁጥር እንፈልጋለን። ያ ማይሆን ከሆነ ደግሞ non perfect square በሚገጥመን ጊዜ ምን እንደምናደርግ ከዚህ በፊት የተለያዩ መንገዶች አይተናል። ዛሬ ደግሞ በprime factorization ወይም ደግሞ ከዚህ በፊት እታች ክፍል ብቻኛ አብጂ ብላችሁ የተማራችሁት አይነት የሂሳብ ስሌት ተጠቅመን እንዴት አድርገን ነው ይሄንን non perfect square የሆነ ቁጥር ምናቃለለው የሚለውን እንመለከታለን። ስለዚህ በዋነኝነት በprime factorization ወይም ደግሞ በብቻኛ አብጂ የሂሳብ ስሌት መሰረት ይሄንን ቁጥር እናቃለላለን ማለት ነው። አሁን እዚህ እንደምትመለከቱት 117 ኦድ ነምበር ነው ወይም ደግሞ ኢተጋማሽ የምንለው ቁጥር ነው። ስለዚህ በሁለት ሊካፈልልን አይችልም። ነገር ግን በሶስት ይካፈላሉ ይብለን ስንጠይቅ አዎ በሶስት ይካፈላል። ምክንያቱም 117 ቁጥሮቹን እያንዳንዳቸውን በተደምሯቸው 1 ሲደመር 1 2 2 ሲደመር 7 9 ነው። ስለዚህ 9 ለ3 የሚካፈል ቁጥር ነው። ስለዚህ በሶስት የሚካፈል ቁጥር ከሆነ ድስደምሯቸው ቁጥሮቹን በሶስት የሚካፈሉ ከሆነ ሙሉ ቁጥሩ በሶስት የሚካፈል ቁጥር ነው ብለን ማሰብ እንችላለን ማለት ነው። ስለዚህ በዛ መሰረት 117 ለ3 እናካፍላለን። ያ ማለት 117 ሲካፈል ለ3 ይሄ 39 ይሰጠኛል። አሁን መነሻ ሐሳባችን እንድናቀለል የፈለገው 5 square root of 117 ስለሆነ እንደዚህ አድርጌ ልጻፈው። 5 square root ላድርግና 117 ላለው ይሄ እንድናቀልን የተፈለገው። ስለዚህ 117 ለ3 የሚካፈል ቁጥር መሆኑን አውቀናል። ከዛ ደግሞ 117 ሲካፈል ለ3 ደግሞ 39 መሆኑን አውቀናል። ስለዚህ ምን እናደርጋለን 117 በprime factorization መንገድ መሰረት እንደዚህ አድርገን እንጽፋለን። እንደዚህ ላድርገውና ለ3 ሳካፍለው ለበል እንደዚህ ለ3 ሳካፍለው ስንት ሰጠኝ? 39 ሰጠኝ። አሁን 39 ደግሞ ለ3 ይካፈላል ወይ ብዬ ድጋሚ ጠይቃለሁ። አዎ ይካፈላል። ስንት ይሆናል? 3 ሲደመር 9 ከዚህ ውስጥ እንደነገርኳችሁ እንዴት ቁጥሮች ትልልቅ ሲሆኑብን ለ3 ይካፈላል ወይ የሚለውን ለማወቅ ቁጥሮቹን እንደምራቸውና የተደመረው ቁጥር ለ3 የሚካፈል መሆኑን ስናውቅ ካውል የሚካፈል ከሆነ ለ3 ተካፋይ ቁጥር ነው ሙሉ ቁጥር ያኛው የምንፈልገው ቁጥር ብለን ማሰብ እንችላለን። ስለዚህ በዛ መሰረት 39 3 እና 9 ሲደመር 12 ነው። 12 ደግሞ ለ3 ይካፈላል። ስለዚህ 39 ለ3 የሚካፈል ቁጥር ነው በያስብና እንደዚህ አድርጌ ጽፋለሁ። ይሄም ለ3 ይካፈላል 3 ላለሁ እዚህ ጋር። ከዛ ይሄ ደግሞ 39 ለ3 ይካፈል 13 ነው የሚሰጠኝ። 13 ጽፋለሁ እዚህ ጋር። አሁን 13 ብቸኛ ቁጥር ነው። ያ ማለት ፕራይም ነምበርስ የምንላቸው ወይም ደግሞ በራሳቸውና በአንድ ብቻ የሚካፈሉ ቁጥሮች ብለን የምንላቸው አይነት ቁጥር ነው። ስለዚህ ከዚህ በኋላ ወደ ታች ሄጂ አልተነተንም እዚህ ላይ አበቃለሁ ማለት ነው። ስለዚህ እዚህ ጋር ከደረስኩኝ በኋላ ወደ ማቃለል መጣለሁኝ። ስለዚህ ምን አደርጋለሁ? ልክ ቀደም እንዳደረግነው እዚህ ጋር ምስት ልጻፍ ከዛ ስኩዌር ሩት ኦፍ 117 ማለት ስንተነት ነው ይሄን በፕራይም ፋክተራይዜሽን ይሄንን አይነት አወቃቀር አግኝተናል። ስለዚህ ምን አደርጋለሁኝ? ስኩዌር ሩትስ ከታለሁ ሰራለሁ መጀመሪያ። ከዛ ቁጥሮቹን ወስዳለሁኝ ፕራይም ፋክተሮቹን ወይም ደግሞ ብቸኛ ቁጥሮቹን ወስዳለሁኝ። ያ ማለት 3 ሲባዛ በ3 አደርጋለሁ እንደገና ሲባዛ በ13 አደርጋለሁኝ። አሁን ይሄንን የወሰድኩት ከነኚህ ከቀደም ፋክተር ካደረግናቸው ቁጥሮች ተነስቼ ነው። ስለዚህ ይሄ ማለት ምን ማለት ነው? ኢዝ ኢኳል ቱ እንላለን 5ን አሁንም እንደቀደመው አመጣለሁ 5 square root of
3 ሲባዛ 3 times 3 አደርጋለሁኝ 3 ሲባዛ በ3 እንደገና square root of 13 ንም እንደዚሁ ወስዳለሁኝ ማለት ነው እንደዚህ አድርጌ ወስዳለሁ ከዛ አሁን በተመሳሳይ እንደገና ይሄንን እንደዚሁ አቀላላለሁኝ 5 ነው ወስድና square root of 3 times 3 ወይም ደግሞ 3 ሲባዛ በ3 ማለት square root of 9 ማለት ነው square root of 9 ነው square root of 13 ንም እንደ ቅድሙ አድርጌ ወስዳለሁ እንደዚህ አደርጋለሁ ከዛ 5ን በተመሳሳይ አሁንም አመጣለሁ square root of 9 ማለት 3 ነው ምክንያቱም 9 perfect square ነው ስለዚህ 3 ሲባዛ በ3 ነው 9 የሚሰጠኝ ስለዚህ ያንን ወስዳለሁኝ ሲባዛልና 3 ላለው ከዛ square root of 13 እንዳለ ይሆናል ማለት ነው square root of 13 ይሄ ማለት ውጤቱ መጨረሻ ላይ 5 ሲባዛ በ3 15 ይሆናል 15 ከዛ square root of 13 ይሆናል ማለት ነው ስለዚህ 5 square root of 117ን ስናቀለለው ይሄ ይሆናል ከዚህ በላይ የበለጠ ማቀለል አንችልም ምክንያቱም ፕራይም ፋክተሮቹን እዚህ ጋር ስናወጣ በፕራይም ፋክተራይዜሽን ወይም ደግሞ በብቸኛ አብጂ የሂሳብ ስሌት መሰረት ያገኘነው ይሄ ነው ስለዚህ በዛ መሰረት የመጨረሻ ስናቀለለው የሚመጣው ይሄ ይሆናል ማለት ነው እንደዚሁ ደግሞ ሌላ ተጨማሪ ምሳሌ እንመልከትና ለምሳሌ ምንም በል 3 square root of 26 እንበል 26 3 square root of 26 ማለት ነው ይሄንን ማቀለል አሁን ልክ ቀድሞ እንዳደረግነው መጀመሪያ square root ውስጥ ያለው ቁጥር 26 perfect square ነው አይደለም ብለና ያለን 26 perfect square አይደለም ስለዚህ የምናደርገው ምንድነው በprime factorization የበለጠ ተንትነን simplified ወይም ደግሞ የተቃለለ ፎርሙን ማግኘት ነው የሚሆነው ስለዚህ ያን ስናደርግ 26 even number ነው ወይም ተጋማሽ ቁጥር ነው ስለዚህ በሁለት መካፈል ይችላል ማለት ነው ስለዚህ እንደዚህ አደርጋለሁኝ እሱን በሁለት አካፍለዋለሁኝ በሁለት መካፈል የሚችል ነው ስለዚህ በሁለት ሳካፍለው 26ን የሚሰጠኝ ቁጥር 13 ይሆናል አከዚህ በላይ ግን መሄድ አልችልም ምክንያቱም 13 ፕራይም ነምበር ነው ወይም ደግሞ ብቻኛ ቁጥር ነው በራሱና በአንድ ብቻ መካፈል የሚችል ቁጥር ነው ከዚህ በላይ የተነተንኩኝ ወደታች ፋክተር ያደረኩኝ መሄድ አልችልም ስለዚህ እዚሁ ጋር አበቃለሁኝ ማለት ነው ይሄንን አጻጻፍ ደግሞ በዚህ ፎርም እንጻፈው ብለን ብንል ልንጽፍ የምንችለው ምን ብለን ነው የሚሆነው ራሱኑ የምንጽፈው እንደዚህ እናረግና 3ን እንዳለ ነው የምወስደው ስለዚህ 3 ይሆነኛል ከዛ ስኩዌር ሩትም ከትቼ ስኩዌር ሩት ኦፍ ለና 2ን ወስዳለሁ ከዛ ሲባዛ በ13 ነው የማደርገው የሚሆነው ይሄ ማለት ራሱኑ ነው መልሶ የሚሰጠኝ እንዴት ይሆናል 3 ከዛ ስኩዌር ሩት ኦፍ 2 ሲባዛ በ13 26 ይሰጠኛል ማለት ነው ስለዚህ ራሱን ይሄም እዚህ ጋር ቁጥር ይሄው ነው እዚህ ጋርም ያለው ይሄው ነው ስለዚህ አንድ አይነት ቁጥሮች ነው የማገኘው ስለዚህ ከዚህ በላይ ሲምፕሊፋይድ ሊሆን ወይም ደግሞ ሊቃለል አይችልም ማለት ነው